ውዴ ኢትዮጵያ ህዝብ ሆይ፣ ከሁሉ አስቀድሜ ሰሞኑን ከወያኔ አምባገነን አገዛዝ ጋር በሰላማዊ መንገድ ሲታገሉ ውድ ህይወታቸውን ላጡ ወገኖቻችን የተሰማኝን ጥልቅ ሐዘን እየገለጽኩ ለቤተሰቦቻቸውም መጽናናትን እመኛለሁ። የኢትዮጵያ ህዝብ የህወሓት መራሹ አምባገነን አገዛዝ የሚያደርስበትን በደል መሸከም መሮታል። ግፍ አንገፍግፎታል። አሁን በግልጽ እንደሚታየው የኢትዮጵያ ህዝብ በሚደርስበት በደል ከመማረር አልፎ መቆጣት ጀምሯል። ቁጣውንም በተግባራዊ እርምጃዎች እያሳየ ነው። ሰሞኑን በኦሮሚያና በአማራ የምናያቸው ተቃውሞች የዚህ ቁጣ መገለጫዎች ናቸው። የኢትዮጵያ ህዝብ ለህወሓት ባርነት መገዛትን አልፈልግም፣ አሻፈረኝ ብሏል። በሌላ በኩል ግን በወያኔ አገዛዝ ላለፉት 25 ዓመታት ሲያደርገው እንደነበረው ሁሉ ዛሬም ለሰላማዊ ተቃውሞ የሚሰጠው ምላሽ ድብደባ፣ እስርና ሞት ነው። በዚህ ክፉ የአገዛዝ ዘመን ሁሉ በሰላማዊ መንገድ ፍትህ የጠየቁ ወገኖቻችን ተደብድበዋል፣ ታስረዋል፣ ተገድለዋል። አሁንም የምናየው ይህንኑ ነው። በአገዛዝ ስርዓቱ ላይ ያላቸውን ተቃውሞ በመግለጻቸው ባለፉት 4 ሳምንታት ብቻ በርካታ ወገኖቻችን ውድ ህይወታቸውን አጥተዋል። በሺዎች የሚቆጠሩ ታስረዋል። ቁጥራቸውን ለመገመት እንኳን የሚያዳግት ብዛት ያላቸው ወገኖቻችን በጭካኔ ተደብድበዋል። ወያኔ በአገራችንና በህዝባችን ላይ የሚያደርሰው በደል በፍጹም ለከት አጥቷል። ህወሓት በጉልበት በስልጣን ላይ በቆየባቸው ዓመታት ሁሉ ህዝብ በከፍተኛ መጠን እየተፈናቀለ ነው። ህዝብ ያልተፈናቀለበት አንድም የአገሪቱ ክልል የለም። በአፋር፣ በጋምቤላ፣ በቤንሻንጉል ጉሙዝ፣ በደቡብ፣ በአማራና በኦሮሚያ የተለያዩ አካባቢዎች በልማት ስም በሺዎች የሚቆጠሩ ዜጎች ተፈናቅለዋል። አገዛዙ መሰረቴ ነው በሚለው ትግራይም ቢሆን ድሆች መፈናቀልና መሳደድ አልቀረላቸውም። የአዲስ አበባ ውስጥና የአዲስ አበባ ዙሪያው መፈናቀል ግን በመጠኑ ከሁሉም ይልቃል። በዚህም ምክንያት ነው የአዲስ አበባ ማስተር ፕላን ከፍተኛ ህዝባዊ ተቃውሞ የገጠመ። በህወሓት ያገዛዝ ዘመን የተደረጉና እየተደረጉ ያሉ መፈናቀሎች ሁሉ እውነተኛ ምክንያት በስልጣን ላይ ያሉት የህወሓት ባለስልጣኖች፣ በየአካባቢው ያሉት ምስለኔዎቻቸውና ከባለስልጣኖች ጋር የሚሞዳሞዱ ባለሀብቶች የፈጠሩት የማይጠረቃ የነዋይ ጥም ነው። የእነዚህ መፈናቀሎች ዓላማ ድሆችን በማድሄት በስራ ሳይሆን በሙስናና አይን ባወጣ ዝርፊያ ሀብት ያካበቱ ሹማምንትንና ከነሱ የተሞዳሞዱ ሀብታሞችን ይበልጥ ሀብታም ማድረግ ነው። በዚህም ምክንያት ንቅናቄያችን ህወሓት የሚፈጽማቸውን መፈናቀሎች ሲቃወም ቆይቷል። በተመሳሳይ ምክንያትም በአዲስ አበባ ማስተር ፕላን ሰበብ ወያኔ ያቀደውን መጠነ ሰፊ የመሬት ዘረፋ ተቃውሟል። የኦሮሞ ተወላጆች ኢትዮጵያውያንም ይህን እቅድ አምርረው ተቃውሟል። ጉዳዩ የኦሮሚያ ብቻ ሳይሆን የመላው ኢትዮጵያ ህዝብ ጉዳይ በመሆኑ በሌሎች ክልሎች የሚገኙ ኢትዮጵያውያንም ፕላኑን ተቃውመዋል። ይህ የጋራ አቋም የጋራ መተሳሰብን ፈጥሯል። በዚህ ወቅት በሰሜን የሀገራችን ክፍል ሌላ አሳሳቢ ጉዳይ እየተፈጸመ ነው። ወያኔ ሰፊ የእርሻ መሬት ለሱዳን በስጦታነት ሊሰጥ ዝግጅቱን አጠናቋል። በዚህ መነሻም በጎንደር ከፍተኛ ህዝባዊ ተቃውሞ ተቀስቅሷል። ወያኔ ራሱ ኢትዮጵያን መዝረፉ ሳያንስ ለሌላ ባዕድ ዘራፊ አሳልፎ የሚሰጥ እኩይ ስርዓት መሆኑ ለኢትዮጵያውያን አንድ ተጨማሪ ማስረጃ ሆኗል። አርበኞች ግንቦት ሰባት ከህዝብ ጀርባ የሚደረግ የመሬት ስጦታ ውልን አጥብቆ ይቃወማል። ይህ የዘራፊዎች ስርዓት ዝርፊያውን ያለ ተቃውሞ ለማስኬድ እንዲያመቸው በአዲስ አበባ ጉዳይ ኦሮሞንና አማራን፣ በድንበር ስጦታ ላይ ያለውን ተቃውሞ ለማስቀየስ ደግሞ ቅማንትና አማራን ለማጋጨት የወሰዳቸው እኩይ እርምጃዎች ህዝቡ ነቅቶባቸው ከወያኔ ፍላጎት በተጻራሪ የጋራ ትግልን ለማጎልበት ጉልበት ሆኗል። ንቅናቄያችን ባለፉት 4 ሳምንታት በኦሮሚያና በጎንደር የተቀጣጠለው ህዝባዊ አመፅ የሀገራችንን የወደፊት እጣ ፈንታ በከፍተኛ ሁኔታ የሚወስኑ ተያያዥ ኩነቶች አድርጎ ይመለከታቸዋል። ወያኔ የኦሮሞና የአማራ ተወላጅ የሆኑ ኢትዮጵያውያን እርስ በርሳቸው በጥርጣሬ እንዲተያዩ ከማድረግ ባሻገር አንዱ የሌላው ተጻራሪ አድርጎ ለማቅረብ ብዙ ለፍቷል። ሆኖም ከላይ የተጠቀሱት ሁኔታዎች ወያኔ ከፈለገው በተጻራሪ የኦሮሞና የአማራ ተወላጆች ጎን ለጎን የሚቆሙበትና የሚደጋገፉበትን ሁኔታ ፈጥሯል። ይህ ለኢትዮጵያውያን ትልቅ ተስፋ ሰጪ ነገር ነው።
የኦሮሞና የአማራ መተባበር የወያኔን ግብአተ መሬት የሚያፋጥን ለኢትዮጵያውያን ደግሞ ብሩህ ተስፋን የሚፈነጥቅ ነገር ነው። ሁለቱ ኩነቶች ኢትዮጵያውያን ሁሉ ተመሳሳይ በደሎች የሚደርስብን መሆኑና የጋራ ጠላታችን የሆነውን ወያኔን ከስልጣን አስወግደን ለሁላችንም የምትመች ዜጎቿን ሁሉ በእኩልነት የምታስተናግድ ዴሞክራሲያዊት ሀገር እውን የማድረግ አቅምና የአእምሮ ዝግጅት ያለን መሆኑን አመላካቾች ናቸው። ይህ ቀና ትብብር በኦሮሞና በአማራ ታጥሮ መቆየት ግን የለበትም። አፋሩ፣ ሶማሌው፣ ሲዳማው፣ ወላይታው፣ ጉራጌው፣ አኝዋኩ፣ ኑዌሩ፣ ጉሙዙ ወዘተ በሙሉ ወደ ጋራ መድረክ መምጣት ይኖርባቸዋል። በየአካባቢው ህወሓት ሰራሽ በደሎች አሉ። እነዚህን አካባቢ ተኮር በደሎችን በማንሳት ትግሉን መቀላቀል ተገቢ ነው ብሎ ንቅናቄያችን ያምናል። ይህን እያደረግን ደግሞ ለየአካባቢያችን በደሎች መፍትሄ የምናገኘው በሌላ አካባቢ ያለው ወገናችን ችግሮችን መፍትሄ ሲያገኝ መሆኑን በጥልቀት ልንረዳ ይገባል። ህወሓት ኦሮሞ ላይ የሚያደርሰውን በደል ሳያቆም በአማራ፣ በሶማሌ፣ በሲዳማ ወዘተ ላይ የሚያደርሰው በደል ሊገታ አይችልም። እንደዚሁም ሁሉ ህወሓት አማራን ማሳደዱን ሳያቆም ኦሮሞ ወይም ሌላው ወገናችን ላይ የሚያደርሰውን በደል ይገታል ማለት ፍጹም የዋህነት ነው። በአንድ ሀገር ውስጥ ዴሞክራሲና ሰብአዊ መብት ሙሉ ናቸው። ለተወሰኑ የባህል ስብስቦች ብቻ ተለይተው ሊሰጡ የሚችሉ አይደሉም። ወይ ለሁሉም እኩል ይደርሳሉ ወይንም ለማንም አይሆንም። ስለሆነም የትግላችን ግብ ፍትህና ነጻነት የሰፈነባት ዜጎችን በእኩልነት የምታስተናግድ ዴሞክራሲያዊት አገር መፍጠር ሊሆን ይገባል። በአሁኑ ሰዓት በኦሮሚያ እየተካሄደ ያለው ትግል ለኢትዮጵያውያን ሁሉ ትምህርት ሰጪ ነው። በትናንሽ የኦሮሚያ ከተሞች እንኳን ሳይቀር ወንድ፣ ሴት፣ ወጣት፣ አዋቂ ሳይል አብዛኛው ነዋሪ በአንድ ልብና በአንድ ድምፅ ተነስቷል። ወያኔ ህዝብን የሚያስፈራራበት የሰራዊት አቅሙን በዱላ ተፈራትሞታል። መንገዶችን በመዝጋት ወያኔ እንደቀድሞ ተዝናንቶ እንዳይገዛ አውከውታል። ይህ ትልቅ የጀግንነት ተግባር ነው። የሌላ አካባቢ ኢትዮጵያዊም ከዚህ ትምህርት ሊቀስም ይገባል። ይህንን ስናደርግ የአሁኑ ህዝባዊ አመፅ የወደፊቷ እውነተኛ ዴሞክራሲያዊት ኢትዮጵያ ጽንስ ማስጀመሪያ እንዲሆን ማድረግ እንችላለን። አርበኞች ግንቦት ሰባት ሁለገብ የትግል ስትራቴጂ መርጦ ተግባራዊ እያደረገ መሆኑ ይታወቃል። በሁለገብ የትግል ስትራቴጂ መሰረት በመሳሪያ የታገዘ ትግልን ወይም ህዝባዊ አመፅን እና በመሳሪያ ያልታገዘ አልገዛም ባይነትን ወይም ህዝባዊ እምቢተኝነትን እንደ ሁኔታው እያቀናጀና እያፈራረቀ ይታገላል። ከዚህም በተጨማሪ ህዝባዊ አመፅ በወያኔ እብሪት ምክንያት ተገዶ የገባበት ስልት መሆኑን ደጋግሞ ገልጿል። ስለሆነም ህዝባዊ እምቢተኛነት የንቅናቄያችን አንድ ሁነኛ የትግል ስልት መሆኑ ታምኖበት ሲሰራበት ቆይቷል። ከዚህ መሰረተ ሐሳብ በመነሳት አርበኞች ግንቦት ሰባት በሚከተሉት 6 ነጥቦች ዙሪያ የተቀናጀ ትግል እንዲካሄድ ለመላው የኢትዮጵያ ህዝብ የትግል ጥሪ ያደርጋል። አንድ፣ በኦሮሚያና በአማራ ክልሎች እየተካሄደ ያለው ትግል ከአሁኑ በተሻለ ተጠናክሮ እንዲቀጥል፣ ለዚህም በእነኚህ አካባቢዎች ያለው የእነኚህ ማህበረሰብ አባላት ብቻ ሳይሆን በአካባቢዎቹ የሚገኙ ሌሎች ኢትዮጵያውያን ትግሉን በስፋት እንዲቀላቀሉ እንጠይቃለን። በትግሉ ሂደትም በኦሮሞና በአማራ ህዝብ መካከል የትግል አጋርነትና የግብ ተመሳሳይነት መኖሩን ማጉላት ይገባናል። በአሁኑ ሰዓት ግፉና ስቃዩ እጅግ ለበረታበት የኦሮሞ ህዝብ አለንልህ፣ ከጎንህ ነን ማለትና በእርግጥም ከጎኑ ተሰልፎ መገኘት ይኖርብናል። ሁለት፣ በሌሎች ክልሎች ያሉ ኢትዮጵያውያን ትግሉን በያሉበት በአስቸኳይ እንዲቀላቀሉ ጥሪ እናደርጋለን። ሌሎች ክልሎችና አካባቢዎች የሚያቀርቧቸው ጥያቄዎች በየአካባቢያቸው ባሉ የአስተዳደር በደሎችና የነጻነት ፍላጎት ላይ ያተኮሩ እንዲሆኑ ማድረግ ይገባል። ሆኖም ግን ለአካባቢያዊ ችግሮች ዘላቂ መፍትሄ ማግኘት የሚቻለው የሀገራችን የፖለቲካ ስርዓቱ ሲለወጥ ብቻ መሆኑን በትግሉ ሂደት ማሳየት ይጠበቅብናል። ሶስት፣ የኢትዮጵያ መከላከያና ፖሊስ ሰራዊት እንዲሁም በየአካባቢው ስርዓቱን እንዲያገለግሉ የተመለመሉ ሚሊሻዎች ከኢትዮጵያ ህዝብ አብራክ የወጡ ራሳቸውም የወያኔ አገዛዝ ሰለባ የሆኑ መሆኑን ሁሌም ማስታወስ ይገባል። አርበኞች ግንቦት ሰባት ይህ የኢትዮጵያ ሰራዊት በወንድሞቹ እህቶቹና ወላጆቹ ላይ እንዳይተኩስ ይልቁንም አፈሙዙን በዚህ እኩይ ስርዓት ላይ እንዲያዞር በተደጋጋሚ ጥሪ አድርጓል።
አሁንም በዚህ በ11ኛው ሰዓት ይህን ህዝባዊ ጥሪ በድጋሚ እናደርጋለን። በትግሉ ውስጥ የምትሳተፉ ኢትዮጵያውያን ሁሉ ይህንን ጥሪ በየትግሉ አደባባይ ማስተጋባት በጎናችን ለምናገኘው ጎረቤታችን፣ ዘመዳችን ወይንም ጓደኛችን ለሆነ የዚህ ያፈና መዋቅር አባል ሁሉ በተደጋጋሚ መንገር አንርሳ። አራት ለኦህዴድ በአዴን ደህዴድና ህዋት መካከለኛና አነስተኛ ካድሬዎች እንዲሁም ዝቅተኛ የመንግስት ባለስልጣናት ለሆናችሁ ሁሉ እናንተ ዛሬ ከህዝብ ትግል ጎን ቆማችሁ ራሳችሁንም ሆነ አገራችሁን መታደግ የምትችሉበት ወቅት መሆኑን ወቁ። ዛሬ የህዝቡን ጥሪ ሳትሰሙ ስርዓቱን ለመታደግ ግፍ መፈጸማችሁን ከቀጠላችሁ ነገ ዘራፊ አለቆቻችሁ የዘረፉትን ለመብራት ሲወጡ እናንተን የማያስጥሏችሁ መሆኑን መረዳት ለራሳችሁም ሆነ ለቤተሰባችሁ ዘላቂ ጥቅም ይበጃል። አሁኑኑ ሰልፋችሁን አሳምሩ። ነገ አብሯችሁ ከሚኖረው ህዝብ ጋር አትጣሉ። በትግሉ ውስጥ የምትሳተፉ ኢትዮጵያውያንም ከህዝብ ትግል ጎን ለመቆም ለሚፈልጉ ለነኚህ ወገኖች መንገዱን አመቻቹላችሁ። አምስት ደም እየበዛ ሲሄድ ሐሞት እየመረረ እንደሚሄድ የኢህአዴግ ከፍተኛ ባለስልጣኖች ጊዜው ሳይመሽ ቢገነዘቡት ይበጃቸዋል። የኢህአዴግ ባለስልጣናት አገራችን መመለሻ የሌለው ቀውስ ውስጥ ከመግባቷ በፊትና የዘረፉትን ንብረት በሰላም ለመብላት በፍጹም የማይችሉበት ሁኔታ ከመፈጠሩ በፊት እየሄዱበት ያለውን የእውር ድንብር መንገዳቸውን ቆም ብለው እንዲያስቡ እንመክራቸዋለን። ለሀገራችን ችግሮች ፖለቲካዊ መፍትሄ ለመስጠት ወደ እውነተኛ ዴሞክራሲያዊ ስርዓት የሚያሻግር ሁሉንም ያሳተፈ ድርድር አሁኑኑ ቢጀምሩ ለራሳቸውም ለሀገሪቱም እንደሚበጅ ልናሳስባቸው እንወዳለን። ይህን ለማድረግ ደግሞ በቅድሚያ ሰላማዊ ሰዎች መግደልና ማፈንን በአስቸኳይ እንዲያቆሙ፣ የፖለቲካ እስረኞችን በሙሉ በአስቸኳይ እንዲፈቱና አፋኝ ህጎችን በመሰረዝ ለእንዲህ አይነት ሰላማዊ ሽግግር ዝግጁ መሆናቸውን በተግባር እንዲያሳዩ እንጠይቃቸዋለን። ስድስት በመጨረሻ በመሳሪያም ሆነ በሌላ መንገድ ለዲሞክራሲያዊ ስርዓት የሚታገሉ ኃይሎች ሁሉ እንዲሰባሰቡና ይህን ስርዓት ለማንበርከክም ሆነ በይበልጥም ከዚህ ስርዓት ባሻገር የጋራ ቤታችን የሆነችውን ኢትዮጵያ ሀገራችንን በእውነተኛ እኩልነት፣ በፍትህና በዲሞክራሲያዊ ስርዓት እንደገና የምትታነጽበትን መንገድ በጋራ ለመተለም በአስቸኳይ ውይይት እንዲጀመር ጥሪ እናደርጋለን። አርበኞች ግንቦት ሰባት የአንድነትና የዲሞክራሲ ንቅናቄ ከላይ ከተራ ቁጥር 1 እስከ 6 የተዘረዘሩት ነጥቦች የወቅቱ የህዝባዊ እምቢተኝነት ትግል ጥሪዎች እንዲሆኑ አቅርቧል። በየቦታው የሚቀሰቀሱ የህዝባዊ እምቢተኝነት እንቅስቃሴዎች ከላይ የተጠቀሱ ነጥቦችን በአጠቃላይ አቅጣጫ ጠቋሚነት እንዲገለገሉባቸው ይጠይቃል። በኢትዮጵያ ውስጥ በህቡ የተደራጁ የንቅናቄያችን አካላት ህቡነታቸው እንደተጠበቀ ሆኖ ከላይ የተዘረዘሩት ስድስት ነጥቦችን ማስፈጸም የአጭር ጊዜ የህዝባዊ እምቢተኝነት ጥቅል ግቦች መሆናቸውን እንዲያውቁት ያስገነዝባል። የአርበኞች ግንቦት ሰባት አመራር ከላይ ከተራ ቁጥር 1 እስከ 6 የተዘረዘሩትን ነጥቦች ተግባራዊነት የሚከታተል አካል አዋቅሮ የዕለት ተዕለት ክትትል የሚያደርግ መሆኑንና በመላው ኢትዮጵያ በሚደረገው ህዝባዊ እምቢተኝነት በግንባር ቀደምትነት የሚሳተፍ መሆኑን ለኢትዮጵያ ህዝብ ይገልጻል። በህዝባዊ እምቢተኝነት ላይ ያለንን ተሳትፎ ማሳደግ በህዝባዊ አመጽ ላይ ያለንን ዝግጁነት ማሳነስ ማለት አለመሆኑን ለወዳጅም ለጠላትም ማሳወቅ ተገቢ ነው። የሀገራችን ችግሮች በህዝባዊ እምቢተኝነት ቢፈቱ ምርጫችን ነው። ሆኖም ግን የወያኔን ባህሪ ጠንቅቀን ስለምናውቅም ለአመጽ ትግሉም ከመቼውም በላይ ራሳችንን ያዘጋጀን መሆኑንና በዚያ መስክ የምናደርገው እንቅስቃሴ ተጠናክሮ እየቀጠለ መሆኑን እንገልጻለን። አንድነት ኃይል ነው። ድል ለኢትዮጵያ ህዝብ። ታህሳስ 8 ቀን 2008 ዓ.ም.